የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምጽ ነው። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ በኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ ዌስት 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን fnota.org በቀጥታ መከታተል ይቻላል። ተነስተልኝ እንደምን አመሻችሁ ቋድማችቻችን። ዛሬ ቅዳሜ ነሐሴ 30 ቀን 2012 ዓ.ም ተመረጥ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምጽ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በአክራሪ ዘረኛ የኦሮሞ አሸባሪዎች የታገቱት የደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩት የአማራ ተወላጅ ወጣቶች ቅዳሜ ነሐሴ 30 ቀን 277 ቀናት አለፋቸው። አሸባሪዎችና ሌቦችን የባንክ ዘራፊዎችን በመንከባከብ በስልጣን ለመቆየት የሚያሰራው አገዛዝ በትርጊቱ ሙሉ በሙሉ ተጠያቂ ነው። ኦዴድ አዴፓ በመንግስትነት ተሰይሞ የተቀመጠ እንደመሆኑ አሁንም ወጣቶቹን ከወላጆቻቸው በሰላም እንዲቀላቀሉና አጋጆቹም ለፍርድ እንዲቀርቡ የማድረግ ግዴታ አለበት። ወጣቶቹን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከመቼ በዛሬ የኪነ ጥበብ ፕሮግራማችን የኢትዮጵያ ሙዚቃና ሊፈጠር የሚገባው ግንዛቤ በሚል ርዕስ የቀረበውን ጽሑፍ በቅድሚያ አሰምተን በማስከተልም የመሰንቆ አጫወትን በሚመለከት የተዘጋጀውን ከሙዚቃ ጓዳ ፕሮግራማችንን እናቀርባለን። በቅድሚያ ዜና። በፌዴሬሽን ምክር ቤት ተብዬው ስር የህገ መንግስት ትርጉምና የማንነት ጉዳይ ቋሚ ኮሚቴ በትግራይ አካባቢ የሚካሄደው ምርጫ የህገ መንግስታዊ የሆነ ምርጫ እንዳልተደረገ የሚቆጠር የማይጸናና ተፈጻሚነት የሌለ መሆኑን ጠቅሶ ከቅዳሜ ነሐሴ 30 ቀን ጀምሮ የፌዴሬሽን ምክር ቤት አስቸኳይ ጉባኤ የመጨረሻ ውሳኔ እንዲሰጥበት ሐሳብ ያቀረበው ገልጿል። ቋሚ ኮሚቴው በሰጠው ማብራሪያ በህገ መንግስት ተብዬው መሰረት የምርጫ ህግ የማውጣት መብት ለፌዴራል መንግስቱ ምርጫን የማስፈጸም መብት ለምርጫ ቦርድ የተሰጠው ነው ሳለ የወያኔ ቡድን በኮሮና ቫይረስ ምክንያት የምርጫውን መራዘም በማናለብኝነት አለመቀበሉን ገልጾ በራሱ ስልጣን በክልሉ ምርጫ እያካሄደ ይገኛል ብለዋል። የትግራይ ክልል በምርጫ ቦርድ ላይ ጣልቃ በመግባትና ህገ መንግስቱን በመቃረን የሚያደርገው ምርጫ ባቀረበው የውሳኔ ሐሳብ ላይ የፌዴሬሽን ምክር ቤት ተብዬው የመጨረሻ ውሳኔ እንዲሰጥበት ቋሚ ኮሚቴው ጠይቋል ተብሏል። ቅዳሜ ነሐሴ 30 ምሽት ላይ የፌዴሬሽን ምክር ቤት ተብዬው በጉዳዩ ላይ ተወያይቶ በህገ መንግስት ተብዬው አንቀጾች መሰረት የማይጸኑና ተፈጻሚነት የሌላቸው ናቸው በማለት ምክር ቤቱ በሙሉ ድምጽ የመጨረሻ ውሳኔ ያስተላልፈ መሆኑ ተገልጿል። ምክር ቤቱ ይህንን ውሳኔ በዛሬው ቀን ይወስን እንጂ በሰላማዊ መንገድ ይፈታል ከማለት ውጭ ምን እርምጃ እንደሚወስድበት በግልጽ የተቀመጠ ነገር የለም።
የአዋሽ ወንዝ ቦርቶ ባስከተለው ጎርፍ ምክንያት በሲንታሊ ወረዳና በመሳሐራ ከተሞች ከ25 ሰዎች በላይ ከቤት ንብረታቸው የተፈናቀሉ መሆኑ ታውቋል። በመሳሐራ ከተማ ከሚገኙት 2 ቀበሌዎች ውስጥ ንብረቶች ሙሉ በሙሉ የወደሙ ሲሆን ከ13000 በላይ ሰዎች ተፈናቅለው በትምህርት ቤቶች በየሰው መኖሪያ ቤቶች ተጠልለው እንደሚገኙ የዓይን እማኞች ተናግረዋል። በመሳሐራ ዞን በሎሜ፣ በዱግዳ፣ በቦስት፣ በሊቨን፣ በአዳማና ሲንታሊ ወረዳዎች ጎርፉ ከባድ ጉዳት ያደረሰ መሆኑ ከ30000 ሰዎች በላይ ከቤት ንብረታቸው መፈናቀላቸው የዞኑ ባለስልጣኖች ገልጸዋል። የአባይ ግድብን አስመልክቶ የአገዛዙ ተወካዮች የአሜሪካን ትዕዛዝ ባለመቀበላቸው ምክንያት ከጥቂት ቀናት በፊት በፕሬዝዳንት ትራምፕ ፊርማ አሜሪካ ለአገዛዙ ልትሰጥ የነበረውን 130 ሚሊዮን ዶላር ማገዷ ሲታወቅ ይህን ውሳኔ በመቃወም 6 የአሜሪካ ምክር ቤት አባላት የተቃውሞ ደብዳቤ መጻፋቸው ታወቀ። 6 የምክር ቤት አባላት አሜሪካ የውጭ ጉዳይ ኃላፊ በጻፉት ደብዳቤ አሜሪካ ለኢትዮጵያ እርዳታ ለመስጠት ያቀለችው ገንዘብ መቀነሱ እጅግ የሚያሳስባቸው መሆኑን ገልጸዋል። አገዛዙ ብሔርን መሰረት ያደረገ ጭፍጨፋና በሚሊዮን የሚቆጠሩ ሲፈናቀሉ እንዳልሰሙ ሆነው የቆዩት የኮንግረስ አባላት አሁን ዘረኛው አገዛዝ ገንዘብ ተከለከለ ብለው ድምጽ ማሰማታቸው ብዙዎችን አስገርመዋል። አድማጮቻችን የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅታችን ጋር አብራችሁን ቆዩ። ለኔ ቋላይ ታነሺ ወጥ ሙዚቃ አንቺ ዘማኔው መንፈስ የሚነካ ካንቺ ተለይቼ ለመኖር አልችልም ሙዚቃ ጋሻዬ የመንፈስ ሐኪም